ጠርጊያውን በምላጭ ብከላህ የሚሻለው ታ ይበላል። እንደውን አንተ እንትን ምንድን ነው ደርሰህ እንጂማ በዚህ በይ። እሱ እኮ ይሄ እኮ የጨርቁን መሰንጠቂያ ነው የሰጠው። እሱስ ምን አይነት እንዲሁ አንድ ጊዜውን እንዲሁ ሌላ መቆረጥት ነው ያልኩት። ይች አትቆርጥልኝ ብዬ ነበር። እንዲሁ ሰጋ ነው ስለው ይህን ሰጠኝ ነሳኝ ነገሩ። ተባይ የሚጠላ ምንም የለም እንደምትንከባከበውስላ ሄሎ እ ምን ምን ሆይሽ? ቤት ቀይሬ ሀት ያ እንዴት ምን ስትይ ነው? እንዴው እኔን ሳታናግ እ ምን አሁን ነው መጣ? አሮ እንዴት ነው የመጣለው? እንዴት ያለ ነገር ማን ነው የምታመጪው? እንዴት ምን ስትይ ነው አንቺ? እንዴት ስንት ነገር ተነጋግረ አሁን ደግሞ ሌላ ሐሳብ ይቀይር? ያ ወሮኝ አሁን እንዴት ምን ነው መጣባክ? ምን ሆነ? ማን ነው ማን አባቱ ነው ማን ነው? ምን ምንድን ነኝ ብሎ ነው የሚያስወጣሽ? አዎ ያ በይ እንግዲህ ተወነም አንቺ ተዋና እንግዲህ እስቲ በይ በይ። ምን አልሽ? አሁን እንዴት ማን ነው እንዴት ማን ብሎ ማን አዞ ነው እንዴት የሚያረጋቸው እንደዚህ ወንዴውን መሬት ማን ጨስባታ እሱ እዚያ እኛ መንደር ምን አገባው? እኔ አሁንም ናት አላችሁኝ እመጣለሁ። እንግዲህ እኔ ምን አደርጋለሁ? እኔ እንዲያውስ ምን አደርጋለሁ? ድሮም እኮ ተናግሬያለሁ። እንዲሁ አይኑ ሳይፈርጥ ዛሬ አይኑ ሳይፈርጥ ሀብት ክፍፍል ሮ እንዲሁ በሉ መጣው እኔ ታዲያ አሁን እንዴት ሁኝ እንደምደርስ ራሱ መጣው ዞሮ መጣው። ማንም ሰው በቃ ማንም አያገባው ማይመለከተው ማንም ጥልቅ አያደርገውም። በቃ መጣው አልኩኝ አይደል? መጣው አይ እሱ አይሆንም ተውኩ። እዛ ነው እንጂ ሀብት ንብረት ክፍፍል ሊደረግ ነው፣ ስብሰባ ልናደርግ ነው። አሁን መምጣት አለብህ። አይ ማውለድ እኮ ካንቶ ነው። ማውለድ እንደው ዝም ብሎ መቼም ልጅ ይባላል። ስሞቱ መናቋ ዞሮ እንግዲህ ልጅ አትነካካ። ራሳቸው እንዴት ነው ያርጉት? እንዴት ያባቴ ንብረት እንዴት ዝም ብሎ ለማንም ይዘራ? እንዴት አንተ አረ እንደው ወደዚያ ተከልል አብጓለ እንዴት እኛ ዞሮ ደርሽ ልምጣ እንጂ አይደለም። አሁን አሁን ደርስ ብዬ አንተን በዚህ ጉዳይ ይክተቡ። እኛማ ዞሮ እንግዲህ የደረሰኝን ድርሻ እንዴት ገና አመታቱም አለው ጠቅኛለ እሱ ምን እንዴ ልጅ አይደል የሚደርስብኝ? እንዴ ልጅ አይደል የሚደርስብኝ? አውጣት ነው አንተ ራሳቸ ጉዳይ እና ልሂድ እንጂ ምን አደርጋለሁ እንግዲህ። መቼ እንኳ ከመመራላ መራላለ ደግሞ አንተን አንተ እንዳይል ግርም የለው። ይኸውልሽ እንትን ነበር እዚህ ወረቀት ደብተር አለ፣ የመሬቱ አረንጓዴው ደብተር የለም እዚህ ባለ አስቀምጨው ብዬሽ አለ እሱን ይገለልሽ። ምን ያደርጋል እሱ ዛሬ አጠቃ ይህን ጉርጓድ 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 አረጅ ተገንጥሎ ወደገ። አረ እንዲያ ረበጅ እናንተ ጉርጓዱን ቆፍር
Thank you.
ሰደዱ ደናኔ ሰላም ሰነበታችሁ ደናነን እንዴት ነው የጠፋችሁ መሆናችሁ ነው ደናነን ደና ነው ደና ነው አረግ አንቺ ምን ሆነሽ ነው ምን ነው ምን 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 ሆነሽ ነው ምን ሆናለሁ ደግሞ እዚህ ከፍተሽ ነው እንዴ ሰፈው እንዴ እንደናራ ትቆይ ዲያ መሳምስቶጅ ምን ሆነሽ ነው እንዴ አጣድፍሽ ተራሽኝ አሰርፈውም ቀየርኩና አየው አዲስ ቤት ገባሁ ብየኩ ነው ምንሽ በየቀኑ እየቀያየርሽ ነገር አለ እኔም ጨንቆኛል ብዙ ማክረ ነገር አለ እና ምን ሆነሽ ምን እንዴ አበሳን የገባውና እሱ ልክ ብላት ማን አምጣልኛል አሁን አምጣልኛልኩ ረስተው እሱ መጣ ጊዜ ነው ረብ ሆይ ለማለት እገኔ ደውል ባይሰማ እንደውላለት ነበር ይዘንሳ ይዘድ ሆን ጃናት ሂድ እንጂ ምን እዚ ምን አለው እዚ ቀስ ብለከደሽ ሂድ ብለ ሂድ ብለ እና ደሞ ይውል አጀሁን ትናት በለ ስማ ይውል እዛ አጀው ተሳዘንድ ቁሙ አጀውት ብትል ምላስን ቆርጨ ባዶ አፍ ነው ማረግል ከረሚላ ገላላል ሂድ እሺ ይውል ይውል ይሄን ነው ምላስን ምትደርግ በምን እንደምትቀምስ በምን እንደምትበላ ማለዳ እኮ ይደወላችሁ መስለኝ ቅድም እንትን ሲላክም ሰምቼው አረገ አለሙ ምናምን ሲል ሰምቼ ታዲያ ጋር ነው ለተ እዚህ አበ ልጅ አለን ተሱ ጋር ነው የተደዋውሎ እንግዲያስ ደህና ነን ራ ደህና ነን ሁሉ ምን ችግር አለ ደግሞ አንተ ምን ችግር አለ ራ ጭቀው ደህና ነኝ አሁንስ ደህና ተሽሎኝ ተሽሎኛል ደህና ነኝ ደህና ነኝ እና እንዴት ነው አዝመረው ምኑ ደህና ነው አላጀውም አብነይ ተባል ስትል አላጀውትም አልሰማውም እ በልጅ ፍሪዝ ያዘነድ ያዘነድ አረና ያዘነድ እንዱ ምን አይነት እንደዋ ያሰንግ ይሄ ሁሉ ነው ነው እንጂ አብርሃም አንቺም እኮ አሁን ደግሞ ሌላ ስቃይ ውስጥ ልከች ነው እንዴ አንተ ምን ሆነሃል ተቀልብህም እኮ አልመጣህ ምን እንዴ እንዴ ላርገ ተረጋግተህ ደና አንተ አደብ ገዝተህ መምጣትህ ነው በሉ ሰላም በልልኝ ታለም ትጎንደና ነሽ ወይ አይነሽ እንዴት ነው ተሻለሽ ወይ በልልኝማ አይኔን አመመኝ ይያለ የነበር በዚያን ሰሞን ደና ናት አሁንም እንደገና ጉብል ጉብል ሆናል ጥጋባ መከራ ነች በርስቲ እንዴ ወንድማ እዚህም እያስቸገረ ነው ወንድማ እያስቸገረ ነው በሉ በለ ሳንቲም የለውም እንዴ ዘጋብ ዳለሽ ደና አሉ ዘዴው ነው ምን ይሻላል እኔ ላይ ነው በሽታ ያለ እሱ ላይ ነው በሽታ ያለ እንደ
ሙጫ ተለቅፍየበት ነው እንጂ እኮ እሱኮ ያልፈለገኝ እኮ ቆይቷል። ዘዴና ምክንያት እየዘገደኔን ከሚመልጠኝ ጫው ተጨንጓሬ ያልፈው ጉበት የሲመለጥ እኔ ዝም ብዬ ድስኩር የመከራ መል መጥመጥ እሱ ጠንቋይ ቤት መሄድ ታመምክ ማለት ምን ማለት ይናውን እሱ እንዲሁ በገመድ እንድታነቅ ነው ያደረገኝ። እኔ ደግሞ አልታነቅ እሱን መጨረሻ ሳላይ አልታነቅ አነቀው አናቂ ምላሴን የሚቆርጠው መዋ ጸጉሬ ስትቆርጠኝ አይቶን ምላሴንስ ብዬ አልሰጠውም። ከፈለገ ጢሜን ይቁረጠው። አይዞ እንዴት አይዞ የምትለኝ እንግዲህ አንተ ሁሉ ጊዜ ከትጠብቅ አይዞ የምትለኝ እንዲወጅል ነገር ሚልክ እንዴት ሆነ አንተ? አይዞ ለበለ ብዬ ነው። ወዴት እየሄድክ ነው? እንዴት የምትሄድበትን የማታውቅ? አውቃለሁ አውቃለሁ። እንዲያው ስፈልግ ነው ያገኘሁ። እንዲያው በጣም ብዙ የምትነግረኝ ነገር አለ ብርቁዬ። ምን ልገዛልኝ ነው? ምን ትፈልጋለህ? ሻይና ዳቦ። ሻይና ዳቦ? ዋ ደግሞ ለሻይ ዳቦ እዚህ አካባቢ የለ አለ? በዚህ በዚህ በኩል ታውቃለህ? አዎ ሻይ ቤት ትገባለህ? አዎ አዎ። ላሳይ ላሳይ ና ላሳይ ይበል ምራ ና ና ላሳይ። ወይ ላንተም እንደው ሻይ ለምርክ እንዴ ነው መበርታት? እሺ እንዴት እንዴት ነው ማጓከም ማለት? ዋ እንዴው ድምጥ ማጠጣፋቁ ቀኑም እየደረሰ ነው። እንግዲህ አንቺም ቤቱ እንዳደ ብቻዬን መቼም ባለ እንደ እንትን እንደሌለው ዝም ብዬ አልኩ። እንግዲህ አደረው ማሰባሉ ተምኑ ጋር ይሄዳል እና ምን ያን የምናችን ቤት ማርኩና እንዶርና ትንሽ እንትን ቀረሻል። ያው ትንሽ አይደለም አላ እና ቸኩልሽ አንቺ። ወይ ጉዲ እናንተ ጂኒ ጉትትኩት ዋ እንዴት የሰራውን ስራ አንተስ እንዲወሩ እንዴ እየቆጭ ይላል። ምን ይላል ዳፍታላ አረኩት ነገር ዘላለም ሸክሞሽ ቢኝ እንጂ እንዴ እንዴ እኔ እንዴ ተኝ እባክሽ ተኝ በቃ ተኝ። አረ እኔ እንዴት ላድርግ? እኔ ተዛናተ አንቺ ልብ የለሽ እኔ ልብ የለኝ። አሁን ደግሞ እንግዲህ እንዴው ምንድን ነው የምላት? እንዴው አሁን እዚህ እንዴው ቢሰማስ አንተ ምን ዝም ብለህ እየው ሸከትክ ማን አለ? ሻይ ጠጭ ሻይ ጠጭ እስቲ እንዴት ነው ግን? ደህና ነው። ደህና ነው አይደል? ደህና ነው። ይለምዳል እየቆየ ይለምዳል አይደል? እሺ ጉርቁ እንዴው የዋ የሆነ ልጅ ታውቂያለሽ? እንዴው አውቃለሁ እንጂ የእግዚአብሔር ፍጥረት እንዴው እንደሰራው እኮ ነው ገል ደሰር ይያለሽ ከሷሽ ነበርሽ። አሁን ደህና ወፈር ይሆነሽ ተስማምተሽ በል ዳቦ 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 አምጪልኝ። እሺ ዳቦ አምጪልኝ። አያ የእግዚአብሔር ፍጥረት ይሁንሽ እንደሰራው እኮ ነው። ወና ነው ያኛ ያኛ ተመርጥ አየው ያን እንደው መንገድ ላይ ያገኘሁትና አረ በቅጡ እንደዚህ ነው የሚሻለው። እንደለም ይበል በል
ها اندو مشتو اندو ياز سيلنو ستنيو نو من ديزه ها ماذا شو من دينا بلا وجهنا كركب ما مساري اسي يزو يخندو مساري يغلبات مساري يزون دو عيتو توقع دي النوا النوا عالمي لا عالمي صدقك عالمي لاني عالمي صدقك مساري نو سدتو عالمي يني عالمي يا بواشي ما سجلت كنا لو كيفاش يكون عمري شانتي؟ انت سنباتو دانا سنباتو زاريس ما اللي موتنا سي؟ مساري وانسجي ارا انتين نو مجمريا يكرتها ارقلي يا ماروي يكرتها ارقلي يما سمين يالي؟ يكرتها ارقلي سنت ما بلاش وصو يالي بانت جينا لبلاش او مساري انسجي انت ما نكرت مساري وما كنيتي ليلى نجر بهن قال تنكرت تكرش لشبني وديا جنى مساري ونسجن يالك انت وديا امكو مساري ونكو سنت نجر هني انا يغنيوت وا اندزي مندنو ها استتكون كونتي جد يلم يكر اندو نادرو
ይቅር ዝም ብሎ ነገሩን ይተውትማ መሳሪያውም ይሆናል እንዴ ተውትማ ነገሩ ይብረድ ደሞ ተሰው ገንዘሽ አመጣሽ ሴት አይደለሁ ብቻ የጠፋብኝ ብዬ ነው እንዴ ልጅንስ አንድ ነገር አርጉትስ ቢሆን ምን ምን ያደርጓል አሁን ይሄን ሙና ምን ያደርጓል አንተ እንዴ ሹልክ ይያልከናይ ይላሉ ይሄ ልጅ ስንት ቀን ነው እንዴ ጉድም ይሰራል ሳልደርስበት ሳልደርስበት ዝም ብሎ ያሰድግ እ ያሰድድኝ እኮ ነው ባታገራን ሰምቼን ያልሰማሁም እኮ ምንም ሰሚው አራቁ ተበለው ላይ አይ መቀዋገር ያለው አጭር ነው ብሎኛል እድሜ አጭር ነው ተብያለሁ እድሜ ለሰጥሮ እውነት አሁን እንግዲህ መሳሪያ ወሰደኝ ያ እንግዲህ አትንበቅበቅ ወንድ ያ አትንበቅበቅ ምን ይሄ እንግዲህ ምን ምን እንደዚህ ያረጋል አርፎ ኮስተር ብሎ መቀመጥ ነማ ነገርክን ሁሉ መሰብሰብ እኔ አንሸክ ነው እዚያ ሌላ ፍለገ ዝም በይና አንቺ ነገር ነው መቼም ስራሽ እዚህ ሴትዮ ጦርማ ቆይ ይችላል እሱማ እንዴ የምታፈነጋግጠኝ እኔንም ቁጭ በልማ ወዲ አይልቀስ እንዴው ምን ሲል እዚህ ቤት መጣ ለምን መጣ እንዴት መጣ ነው አሁን እኮ ነው እኮ ዋ ደምኛለ አልጋይ ላይ እንዴት ነው ተኛ ይነጋገራል ሳይ ምን ጋይ አልጋይ ላይ መጥቶ ተኛ ምንም ይነጋገራል ደምኛለ ይታውት ይለም እስቲ ነገሩ በርዳል ቀስ ይበል አንግራቴን መጥቶ ማንጣለኝ ተስፋ ጋር እንነጋገር አይ ሳግድ የለም እሷ ደግ ሰው ናት ጥሩ ሰው ናት ይተዋትማ ስለ ትንም ያውቃት ለለምርሹ ደግሞ ወንድ ልጅ አስገባሽ ደር ያለ ኦሮ አረ ተው ስለም ይሆን እንነጋገር ንግግሮት ነው ያስተካክሉ ይግድ የለም አሁን ነገር ይቅርና አረ እንት ወደ ቤት እንትው ምን አይነት እንትው ልቦና ነው የሰጣችሁ እናንተ ደግሞ አንዱን ይደፉና ችግር እንዳይፈጥሩ ነው ተናግሬያለሁ ኋላ ራ ያውንስ እንደው መከራ ተመጣጣለች አበጓንም ምሬ ነግሬ ስሙ አድማ ባ ጂ ወራስ እናትሽ ያባራኝ አይደል አሁን ሻይን ድፍታብኝ ምን አርጌ ነው እኔ ጂ እሽ ደሞ ተመጣጣለችኛ ነው ሻይን ደፍታብኝ ምን አርጋታ አንተ ዝም ብላ ውጣ ብለኝ ወዲሽ ውስጥ ልጅ አለ ማ ያ ምን ልጅ ያበዋ ልጅ ኦሮ የምን አበዋ ነው ያንተ ነው እንጂ አ ይኔ ነው ካለማ ጤፋ አመጣልሻለሁ እንደገና ቅቤም አመጣልሻለሁ ኦሮ አዎ ዶሮ አመጣልሻለሁ ማልልኝና እንሻ ዋ ደሳለ እንግዲያማ ታመጣልኝ ስላል እኔ ልሳልሽ ቶ እኔ ልሳል እንዲ ቆምጥ ያለ ያዘው ቶ እግረን ነይ ሳቅ አጀን እንቶ እንዲ ሳቅ ያልሽ እንዲ ታውጀነ ይሁዋ ወደ እኔ ዞር ሳቅ ሳቅ አክታር ፍልክ ቴብል ይድልሽ ነው ወንጀ ወሳ ነው መጣኝ ቻኔ ቀረ ፀሐይ መጣኝ ቆይ ዋ ተዋን ግዲያ ዋ እኔ ነኝ በይ በይ ቻው ያው እንዳትረሳ ወርቁ ጉብል ይመስል ሻይ ወሪ አቦ እንዴ አምረኛል አረጫ አጥጭም እንዴ አረጫ አጥጭበት መኩስትር እንዴት ሆስፒታል እኮ አችን ቤት እኮ ይሄንን ያ አቺናቺም ትይ ነገሩ አንተ ድሮ ድሮና ፈቀን ገዝነ ልጅ አሁን ዘመን እኮ ከባድ ነው ጠንቀቋ የዚ ሰው ጀዘንድ ያልሽን እንትን ጀን ድጋሚ እንዳለውን የዚ ዋ ደሞ አሁን የት ልሄድ እናንተ ግን ታዚያ ወንድ በዛ ብለህ አመጣኝ ታፍቼ ወይ ማይሆን ቤት ውስጥ ገባው ደሞ ምን አድርግ ነው የምትለኝ ዋ ዞሮ ነው እንዴ ታሰው አትገናኝ የምትለይ ተሆነ ሁሉ ነገር አማል ተቆጥቷል እሙች አይደል እንዴ ሰውየው ሰይጣን ነው ሰውየው ባ ሌላ ነገር ነው የሚያመጣው
بري بجي انا سجن يلا نغر اندي مالت دي جمرش زو قرسالي بيون نورو ساري انج بجي بوتو ياساققني منن متو نورال دفتو نبر انج دغنا فناتن جانن لا غلا نورال دن غلا غلا اباتو اندي مويت زم لا بجي سات دي ولا نو زي هلا دينا درسك اندين نو زم يالك درسك بلا ساديو درشالو من يونالو من درسك ديو بيت درشالو دينا ني سلام نني يالكش كو بيت الناس زان درسك من تلي تلي يا نغرش يا اها درسك وين نو اندي يالكو من اقوچيو من انت من يالبت من ايتل مالتك من اندينا ناتو ناجاله مو دينا ناتو كلهم دينا نو تتراكم اقوچ كله እንዴት ተጣላብ ይገል አንተ በሰጮና ማች ሀቀኛ ነህ በሰጮና ከዚያው ታግ ታግ ማለት ተወዲያለህ አሰት የለብህ ሁልፍትነት የለብህ እንዴት ተጣላራ አውቃለሁ እንጂ ጠንቅቄ ወይ አንተ እስቲ አጋለሙን አገናኘኝ ደና ሰነበትኩ ይልበሉ የለም የለም እሱ የለም አሁን የለም ታትዶ ከብተ ሊያሰማራ ያወጣል ከብተ ሊያመጣይ አሁን ታ የመሸ ይመስል እናሱ ሳይኖር እንዴት ምን ታረጋላችሁ እናንተ ብቻ? ማ እሷናት ታለም ትጎናት? ሰላም ታገናኝ? አገናኝ? አው ቀድም ነው ያነበረ አሁን ማለችም እኮ ቀድም ነው ሰላም ናት ያለችኝ? እንዴት ያልጋዝሮናት? በል በል እስቲ ዳመን ድርኛው ያው ለነከፋፈለው እንግዲህ የመችም ሰው ጋር ምን አጣለኝ ምን ጠብጠብ ምትይዚ ባ ማሽላ ሲያር ይስቃላል አሉ እንዴ ያለው እስቴድስ ትውያ እኔ እንዲሆን መለው ትግትግ ነው በቃ እንዴ ትግትግ ነው ትግትግ ነው ያጠባ ቀጥ ያለው ውሸት እንኳን ዋሽታ አትመጣ እንዴ አሁን ተዘመዶች አንዱ በታገኘውስ እንዴት ያለ ነገር ነው እንዴ ወሽ ከታ አትመጣ ዋ እኔ እኮ በስድቅ ቀድም ቀጥጥ ስትልብኝ ምኑን ልጨብጠው እንዴ አረጋ አንተስ ነገር እንዴ ስንት መክንያት ስንት ይያለ እድር አለ ምን አለ ሰነበቴ እንዴ ወራ ስንት እንዴ የታመሰው ጥገቃል ዳቦ ጭምር ግዳቦ ምን ዋጋለው የዳቦ እኔ ምንሽ ወገብ ጠገን የሚያረጋውንም እንግዲህ አንተ ጭነት አመጣው እንግዲህ ዳቦ የምን የቆ ምን ዋጋለው የዳቦ ሆኖ ነው ለማዚ አቀርብና ምንድን ነው ለምት ምንድን አሁን ደሞ ምን ፈልገሽ ምንድን ነው እንዴ ደሞ አይገምን ምንድን ፈልገሽ ነው አሁን ደሞ እንዴው እንግዲህ ማሳውም እየደረሰ ነው ዝምዝም አልክ እንዴው ነው እኮ አጭጀላን ታልሽ እንጂ ዛላውን ሳይወቅ ዋ እንዴት ነው ትሬናንት እሱ ማሻቱስ ያምር የለም እንዴ እሻት ምን ይመጣል ምን እሻት ምን ዋ እኔ እየተናገርኩ ነው ግን እኔ ምን አስበህ ተመጣም እንዴት ነው አይሆንም እሱ ነገር እ አይደረግም አሉሽ አኪሙ እንዴት ነው ይደረጋል እሙች እውነት ራከኔ ማን ይደረግ ይብቻል ጠገብ እሙች አልጠገብኳቸው ዲዚያ ነገር አይችልም እንዴ መጥጫቸው ነው እንደካክም ያለው ጥያ መጥጫ ሌላ ገዘብ አምጣ ነው አንቺ ትበቂሽ እንጂ እነ አሳልተሽ እነ ማላት የለም አንዲያውን እንዲው አትሙ ቤት እጅና እንትጌ ነገር ሆሯ እንዴት ነው ይጠየቃል ይደረጋል አይደረግም እኮ አለ እንትን እኮ ተው
ياز بتشان يه لجوت يعني ينجون وانو في الله وتنجي يه زرو زرو يه جلو نقدر يقرب يه تتشوال لو نقدر تيو يه نقوم تتشوال تتشوال لو تاني أتونم رأر يا هندس سالكني أنتي هم كيف بلستي إنزين زود كل شيء على الجمال إيجي يا على زوما أنتي وصل مو قطع وكبتالله ما أنتي النجن يفعل قاله يالقارل ما أنتي تنتي تنم يا رجش بني لا يكونوا ولا تقر هنا شق ومشات نعم بني لا يكونوا إني حالة اللي هبت حالة ما تمارين بس بتمارين بس من هالجب No? Hmm. Oh. Sammy, when you cook, you have to put it in the water. You have to put it in the water. You have to put it in the water. You have ديه فلك شجرة نعم ديه نية تكفتت أفكن زغا سامس يه ديه نقر جات أمامك موقات كنتو هاريك كامر ندو سنجا للا للا سنجا للا أنيا بانجا فكا ديه فلا سنجا بتو ده سنجا للا للا سنجا كرمان يلم نيوش كدرس يكرمان بيهوان سنجا هاري كرمان يالو لشهد كرم يكون ياغيش سنجا فلقيا نهار قدي سلوك أمنو ميزاقا جبتنو سنجا منو قابسو تجب صادق زارق، ها؟ أنا لاكل دين، إن جو أنت متاعك رادي لا، مني هلو قانو إني هلو لاكو، كارنجو لاكو، بعدو خنا هاتم تابينني بعدو عارو دم تك عندك. أنت كمالت؟ سوس تنيا بدلا مالت. إني؟ ها؟ عندو بدلا زاي شكلة، عندو بدلا زي شكلة لا؟ وانهون بدلا ميزو خلاطو بدلا. أنت مالا زمبرش ولن نرش ولن نقر زمبرش وياتيش وياتسش زمبرش قد دافي بس لشالش زمبرش وورش رزاريون تاو تداق مواله تاو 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 من تاو اندي اندي عايش بني يا قرش هالسو يا متاسو هالسي باقول باقول باقول